ግንቦት አስር ቀን ሶስተኛው የአረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር አብይ አህመድ በይፋ መጀመሩ ይታወሳል ይህን ተከትሎም የላቀ ተሳትፎ ለሚጠበቅባቸው አካላት ስለ መርሃ ግብሩ ገለፃና የተሳትፎ ግብዣ እየተደረገላቸው ይገኛል መቀመጫቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት የ2013 የአረንጓዴ አሻራ መርሃ ግብርን በተመለከተ ገለጻ ተደርጎላቸዋል ገለጻውን ያደረጉላቸው ዶክተር ኢንጂነር ስለሺ ኢትዮጵያ በአራት ዓመታት ውስጥ 20 ቢሊዮን ችግኞችን ለመትከላቀዳ እየተንቀሳቀሰች ትገኛለች ብለዋል በእስካሁኑ ሂደትም ከአስር ነጥብ ስምንት ቢሊዮን በላይ ችግኝ መተከሉን አንስተዋል ይህም ለዓለም ስጋትን የደቀነውን ድርቅና የተፈጥሮ አደጋን በመቀነሱ ረገድ እንዲሁም የአየር ንብረት ለውጥን ለመታደግ በሚደረገው ርብርብ ኢትዮጵያ የድርሻዋን እየተወጣች እንደምትገኝ ማሳያ ነው ብለዋል በዘንድሮ ዓመትም አገሪቱ ስድስት ቢሊዮን ችግኞችን በአገር ውስጥ ለመትከል ስታቅድ አንድ ቢሊዮን ችግኝ በጎርቤት ሀገራት ለመትከል አቅዳለች ይህም የጋራ ተሳትፎ ለጋራ ብልጽግና የሚለውን የኢትዮጵያን መርህ ያጎላል ብለዋል ሚኒስትሩም ችግኞቹ የሚተከሉበትንና የጽድቀት ሁኔታቸውን የምን ከታተልበትን ሂደት ዘርግተን እየተንቀሳቀስን እንገኛለን ብለዋል ዶክተር ኢንጂነር ስለሺ በቀለም ሲድሊንግ ፕሪፓሬሽን ፎር ካንትሪ ካንትሪስ ለጎረቤት ሀገራት የምናቀርበውን ችግኝ ዝግጅት አጠናቀናል ወደሚያዋስኗቸው ክልል ከተሞችም ተልከዋል የሚተከሉ ችግኞችን የተከላ ሂደት የህብረተሰቡን ተሳትፎ የጽድቀት ሁኔታቸውን የምንከታተልበት በቴክኖሎጂ የታገዘ አሰራርም ዘርግተናል ኢትዮጵያ ከራሷ አልፎ ለቃጠናው ጥቅም ጭምር ማሰቧ በዚህ ፕሮጀክት ብቻ ይታይ አይደለም ከውጭ ፖሊሲዋ ጀምሮ የጋራ ተጠቃሚነት መርህን ታስቀድማለች ያሉት ተሳታፊዎች በከባቢ ጥበቃና አየር ንብረት ለውጥ የሌሎች ሀገራት ተሳትፎ እንዲኖር ማድረጓ የአገሪቱን ታላቅ እልም የሚያሳይ ነው ያሉ ሲሆን ለተፈጻሚነቱም በጋራ እንደሚቆሙ አንስተዋል ኢትዮጵያ ትልቅ ሀገር ናት ኢትዮጵያ ኢትዝ ግሬት ካንትሪ መሆኗን የሚያሳየውና እንደሚታወቀውም የአፍሪካን አንድነት እንደገነባቸው አሁንም ደግሞ ይህንን የልምላሜ ፕሮግራም በማድረጓ በጣም ደስ የሚል የሚከበር ፕሮግራም ነው በኢትዮጵያም ብቻ ሳይሆን በመላው ዓለም በቋሚነት መተግበር ያለበት ፕሮጀክት ነው አለማችንን ከተጋረጠባት የአየር ንብረት ለውጥ ስጋን ለማዳን እንደነዚህ አይነት እቅዶችን በስራዎቻችን ውስጥ አካተን በመያዝ ለተፈጻሚነቱ መትካት ይጠበቅብናል የአገሪቱ የዲፕሎማሲ አቅጣጫ በጋራ መልማትን የሚያስቀድም ነው ና በእያንዳንዱ የአገሪቱ እቅዶች የመገፋፋትና የመጠላለፍ ሳይሆን የመተባበርና በመተጋገዝ አብረ የመበልጸግን እሳቢ የያዘ በመሆኑ የችግኝ ተከላ ግብሩ ለዚህ አንዱ ማሳያ ነው ሲሉ የውጭ ጉዳይ ሚኒስትር ዴታዋ ተናግረዋል ዲፕሎማሲያችን ከጎረቤት አገር ጋር ስንል በሁሉም መሆን አለበት በማህበራዊም በኢኮኖሚውም በፖለቲካው መሆን ስላለበት በረሃነት ቢያጋጥም ድርቅ አጋጥሞ ጎረቤት ሀገራት የዚህ ችግር ሰለባ ቢሆኑ ዞሮ ዞሮ ሀገራችንንም የሚነካ ነው የሚሆነው አለ ሌሎች ጉዳዮችንም ያስከትላል ስለዚህ ከዛ አንጻር እንደ የኛ እሳቢያችን ደግሞ የመገፋፋት ሳይሆን የመተባበርና በመተጋገዝ አብሮ መበልጸግ እሳቤ ስለሆነ ያንንም የሚመልስ ነው የሚሆነው አለምን ከተጋረጠባት የአየር ንብረት ለውጥ ስጋት ለመታደግ ሁሉም ሀገራት በፖሊሲ ደረጃ ይዘው ከኢትዮጵያ ጎን መቆም አለባቸው ያሉት ተሳታፊዎቹ እነርሱም በሚወክሏቸው ሀገራት ዘንድ የድርሻቸውን እንደሚወጡም አንስተዋል ኢትዮጵያ ለጎረቤቷቿ የምታስብ ስለ ጋራ እድገት የምትጨነቅ ይህም ቀጠናዊ ሀጉራዊ ብሎም አለም አቀፋዊ ለውጥ የሚያመጣ እቅድ ነው እኔ መሆን ሀገሬ ለዚህ እቅድ ተግባራዊነት የበኩላችንን እንጥራለን እንደዚህ አይነት ፕሮግራም ለእኛ በተለይ ለእስራኤል ሀገር በጣም ትልቅ ፕሮግራም ነው ይህንንም እኛም ሰፖርት የምናደርገው የምንደግፈው ለወደፊቱ እየተስፋፋ እንዲሄድ እንዲያውም እየተመካከርነ በበለጠ ከዚህ ልንሰራበት የሚገባ ፕሮግራም ነው ኢትዮጵያ ለራሷ ብቻ ሳይሆን ለገሮ ቤቶቿም ለውጥ የምትጥር ስለመሆኗ ማሳያ የሆነው ይህ ተግባር እጅግ ጠቃሚ ነው ቀጠናው ተለወጠ ማለት ሀገሪቱ ተለወጠች ማለት ነው ይህም አለምን ከስጋት የሚያደን እቅድ ነው ለዚህ ድንበር የለሽ እቅድ በጋራ መቆም አለብን